እንግዳ ነገሮች ክፍል 1 የዊል ባየርስ ድንገተኛ መሰወር ወሩ ህዳር ነው 1983 ዓመተ ምህረት ታሪኩ ሲጀምር ባንድ ቤተ ሙከራ ውስጥ ነው በከፍተኛ ፍርሃት ውስጥ ያለ ሳይንቲስት ከሆነ ወደሱ ከመይመጣ አስፈሪ ድምጽ ለማምለጥ ሲሞክር ያሳየናል ይህ ሰው ብዙም ሳይርቅ ሊፍት ውስጥ ገብቶ ለማምለጥ በሚሞክርበት ጊዜ ምንነቱ የማይታወቅ አንዳች ነገር ሰልቅጦ ሲውጣው እናያለን በሌላ ትዕይንት ሆኪንስ ከተማ ውስጥ የሚኖሩና ለታሪኩ ቁልፍ የሆኑ አራት ጓደኛሞችን ያስተዋውቀናል ማይክል ደስቲን ዊልና ሉካስ ይባላሉ አሁን የሚገኙት በማይክ ቤት ውስጥ ከ10 ሰዓታት በፊት የጀመሩትን አስፈሪ ጨዋታ እየተጫወቱ ነው የጨዋታው አስፈሪና አጓጊ ክፍል ላይ ሲደርሱ ግን ኬረን የተባለችው የማይክ እናት ነገ ትምህርት ስላላቸው እንዳይመሽባቸው ሁሉም ወደ ቤት እንዲሄዱ ትነግራቸዋለች ማይክ አብረውት ከሚኖሩት እናትና አባቱ ውጪ አንድ ትንሽና ሌላ ናንስ የምትባል ታላቅ እህቶች አሉት ደስቲን የተባለው ጓደኛቸው ከቀኑ የተረፈ ፒዛ እንዳለና መብላት የሚፈልግ ካለ ሲጠይቃቸው ሁሉም ጨዋታቸው ሳይልቅ በመቋረጡ ስለተናደዱ እንቢ በማለት ይወጣሉ ደስቲንም ከጓደኛዋ ባርባራ ጋር በስልክ ወደምታወራው ናንሲ ክፍል በመሄድ ፒዛ መብላት እንደምትፈልግ ይጠይቃታል ናንሲ ግን በንቀት የክፍሏን በር ላይ ውላ ተዘጋበታለች በሁኔታው ግራ የተጋባው ደስቲንም ወደ ውጪ በመውጣት ለምን የማይከየት ከቅርብ ጊዜ ወዲህ እንዲህ እንደሆነች ያወራሉ ምክንያቱም ደግሞ ትምህርት ቤት ውስጥ የተዋወቀችው ስቲቫሪንግተን የሚባል ልጅ ጋር ፍቅር ከጀመረች በኋላ ባህሪዋ እንደተለዋወጠ በመስማማት ይለያያሉ ምሽቱ ጨለምለም ስላለም ማይክ እዛው ቤቱ ይቀራል የቀሩት ጓደኞቹ ግን በሳይክል ወደ ቤት መሄድ ይጀምራሉ ትንሽ እንደተጓዙ ቤቱ አካባቢ ስለደረሰ ሉካስ ተሰናብቶ ይለያያቸዋል ደስቲንም ለምን እስከነሱ ቤት ድረስ በሳይክል አንወዳደርም ይለዋል ያሸነፈ ደግሞ የኮሚክ መጻፉን ይሰጣል በሚል ሐሳቡን አቀረበ ዊልም በሐሳቡ በመስማማት ወዲያው ውድድሩን ጀምሮ ጓደኛውን ጥሎ ፈረጠጠ ልክ የነ ደስቲንን ቤት አልፎ ወደ ቤቱ የሚወስደውን አቋራጭ መንገድ እንደያዘ ግን የሳይክሉ መብራት ብልጭ ድርግም ማለት ትጀምራለች በመቀጠልም አስደንጋጭ ድምጽ በመስማቱ ከነ ሳይክሉ ጥሻው ውስጥ ይወድቃል ባደጋው ብዙም ያልተጎዳው ዊል እንጣጥ ብሎ በመነሳት ወደሱ ከመይመጣው አስፈሪ ድምጽ ይሸሻል በፍርሃት እየሮጠም እንደምንም ቤቱ ይደርስና ቤቱን ከውስጥ ይቆልፈዋል እንደገባም እናቱንና ጆናታን የተባለው ወንድሙን ቢጣራም በቤቱ ውስጥ በተረጋጋሚ ከመትጮኸው ውሻቸው ውጪ ማንንም አልነበረም በመስኮት ተጨልቆም ሲመለከት የሆነ የሚንቀሳቀስ ጥላ ወደ ቤቱ ሲቀርብ ይመለከታል በፍጥነትም በቤቱ ውስጥ ወደሚገኘው የግድግዳ ስልክ በመሄድ እርዳታ ለማግኘት ይሞክራል ዊል በተረጋጋሚ ሄሎ በማለት ስልኩ እንዲነሳ ቢጠብቅም ስልኩ ሊነሳለት አልቻለም የቤቱ በር ማንንም ሳይነካው ቁልፉ መከፈት ጀመረ ዊልም ከዚህ በኋላ ቤት መሆን እንደማያዋጣው ስላወቀ በቤቱ የዋላ በር በኩል መሳሪያ ወደሚቀመጥበት መጋዘን ያመራል ምንነቱን የማናውቀው ነገርም አሁንም ዊልን ይከታተለዋል በድንጋጤና ፍርሃት ውስጥ ያለው ዊል እንደምንም ጥይቶቹን በመክተት አቀባብሎ ጠላቱን መጠበቅ ጀመረ በድንገት ግን ከኋላው ይህ አንዳች እንግዳ ፍጥረት ዊልን ወደማይታወቅ ስፍራ ወስዶ ይሰውረዋል
ጊዜው ልክ ፀሐይ መውጣት እንደጀመረች ይመስላል። ሳይዘጋ ባደረው ቲቪው ድምጽ ምክንያት የከተማው አዛዥ ፖሊስ የሆነው ጂም ሆፐር ከእንቅልፉ ይነሳል። ዘውትር ከጁ የማትለየውንም ሲጋራ ካጨሰም በኋላ ራሱን በማጸዳዳት የሥራ ልብሱን ለብሶ ወደ ሥራው ይሄዳል። በሌላ በኩል ሀገር ሰላም ብለው ለጥ ብለው ያደሩት የዊል ታላቅ ወንድምና እናቱ ጆኤል በጠዋት ተነስተው ሽር ጉድ እያሉ ነው። እናት የቤቱን ወጪና የልጆቹን የትምህርት ክፍያ ለመክፈል ያለማቋረጥ ከጠዋት እስከ ምሽት ትሰራለች። በዚህም ምክንያት ምግብ የመስራትና ታናሽ ወንድሙን የመከታተል ኃላፊነት ያለበት ጆናታን ነበረ። እናትም ወደ ሥራ ለመውጣት ስትዘጋጅ ትንሿ ልጇ የሆነው ዊል የት እንዳለ ትጠይቃለች። ጆናታን ቁርስ እየሰራ ስለነበረ እንዳልቀሰቀሰው ይነግራታል። እናትም ልጇን ለመቀስቀስ ወደ ክፍሉ ስትገባ ውስጥ ማንም አልነበረም። በድንጋጤም ማታ ዊልን ቤት እንዳስገባው ትጠይቀዋለች። ጆናታን እርግጠኛ እንዳልሆነና ተጨማሪ ገንዘብ ለማግኘት አምሽቶ ሲሰራ እንደነበረና እንዳላየው ይነግራታል። ጆኤልም ባረገው ነገር በመናደድ ስለ ልጇ ለመጠየቅ ትላንትና ወደ አመሹበት ወደ እነ ማይክል ቤት ስልክ ትደውላለች። የማይክ እናት ኬረን ነበር ስልኩን ያነሳችው። ጆኤል ልጇ እነሱ ጋር እንዳለ በምትጠይቅበት ወቅት ሁሉም ልጆች ማታ ወደ ቤታቸው እንደተመለሱ ትነግራታለች። ጆኤልም ምናልባት በጠዋት ወደ ትምህርት ቤት ሄዶ ሊሆን እንደሚችል በመናገር ስልኩን ትዘጋዋለች። ሶስቱ ጓደኛሞች በሰዓታቸው ትምህርት ቤት ሲደርሱ ዊልን በማጣታቸው ግራ ቢጋቡም ምናልባት እናቱ እንዳለችው ቀደም ብሎ ክፍል ተገኝቶ ሊሆን እንደሚችል ጠረጠሩ። ወደ ክፍላቸው ከመግባታቸው በፊት ግን ሁለት ጉልበተኞች አስቆመው ሉካስ ላይ በጥቁረቱ ማይክን ባፍንጫው ደስቲንን ደግሞ በጥርሱ አለመብቀል ቀለዱባቸው። አንዱ ጉልበተኛም ደስቲንን እጁን እንዲያንቋቋ ያዘዋል። ደስቲን እሺ ብሎ እጁን ሲያንቋቋም የወጣው ድምፅ ስለዘገነናቸው ገፍትሯቸው ተሳድበው ይሄዳሉ። በሌላ በኩል ናንሲና ጓደኛዋ ባርብራ ወደ ክፍል እያመሩ ነው። ባርብራ ደወለ ወይ ያለች ትጠይቃታለች። ናንሲ ድምጿን እንድትቀንስና ከግንኙነት ውጪ ሌላ ቁም ነገር እንዳልጀመረች ትነግራታለች። ሎከሯንም ስትከፍተው መታጠቢያ ቤት ውስጥ እንገናኝ የሚል ጽሑፍ ታገኛለች። ይሄ ስቲፋሪንግተን ይባላል። የናንሲ ፍቅረኛ የባለጸጋ ልጅና የትምህርት ቤቱ መልከ መልካም ልጅ ነው። ሁለቱም ወደ መታጠቢያ ቤት በመሄድ ከስቲቭ ጋር መሳሳም ትጀምራለች። ነገር ግን የትምህርት ቤቱ ደውል በመደወሉ ናንሲ መሄድ እንዳለባት ተነግረዋለች። በሁኔታው ደስ ያለው የማይመስለው ስቲቭም ማታ እንዲገናኙ ይጠይቃታል። ናንሲ ግን ዛሬ ኬሚስትሪ ፈተና እንዳለባትና እንደማይመቻት ተነግረዋለች። ስቲቭ ግን ከሁሉም የበለጠ ውጤት እንዳላት በማስታወስ በድጋሚ እሺ እንድትለው ጉትጎታ ጀመረ። ለወትሮም በትምህርቷ ምንም ድርድር የማታውቀው ናንሲ የስቲቭ ነገር ስለሆነባት ማታ ጸጥ ያለ ቦታ ሄደው ለማጥናት ተስማማለች። ሃርፐር ሲጋራውን እያጨሰ ወደ ሥራው እየገባ ነው። ልክ እንደገባም በእድሜ ገፋ ያለችውን ጸሐፊውን ፍሎረንስን ያገኛታል። ሰላምታ ሰጥቶም ቡና ለመጠጣት ውስጥ ወደሚገኘው የቡና ማሽን ሲያመራ ሁለቱ የሥራ ባልደረቦቹ ካልሃንና ፓውል እግራቸውን ሰቅለው ካርታ ሲጫወቱ ያገኛቸዋል። ሰላምታ ሰጥቷቸውም ቡናውን መጠጣት ሲጀምር ፍሎረንስ ጆይስ የተባለች ሴት ልጇ ጠፍቶባት ለማመልከት ቢሮው እየጠበቀችው እንደሆነ ትነግረዋለች። ወደ ቢሮውም ሲገባ ጭንቀት ውስጥ ያለችውን ጆይስ ተቀምጣ ያገኛታል። ጆይስ በሐዘን ስሜት ውስጥ ሆናም ዊል የተባለው የሰባት ዓመት ልጇ እንደጠፋ ተነግረዋለች። ሃርፐርም ምናልባት ዊል የሆነ ቦታ ጨዋታ እየተጫወተ ሊሆን እንደሚችል በመናገር ሊያረጋጋት ቢሞክርም የልጇን ባህሪ ጠንቅቃ የምታውቀው እናት የዊል ባህሪ ከሌሎች ልጆች እንደሚለይና እንደዛ እንደማያረግ እርግጠኛ ሆና ተነግረዋለች። ሃርፐርም ለመጨረሻ ጊዜ የዊል አባት የሆነውን ሎኒን መቼ እንዳወራችው ይጠይቃታል። ስለ ቀድሞ ባለቤቷ ማውራት የማትወደውም ጆይስ እሱ ከጉዳዩ ጋር የሚያገናኘው ነገር እንደሌለ ትነግረዋለች። ሃርፐርም አብዛኛውን ጊዜ በዊል ዕድሜ የሚገኙ ሕፃናት ሲጠፉ ቤተሰቦቻቸው ጋር ወይንም ዘመዶቻቸው ጋር እንደሚሄዱ በመንገር የቀድሞ ባለቤቷን ስልክ ቁጥር ይጠይቃታል። በነገራት ነገር ፍርሃቷ የጨመረውም ጆይስ እራሷ እንደምትደውልለትና የቀድሞ ባለቤቷ ለፖሊሶች ስልክ እንደማያነሳ ትነግረዋለች። መፍራቷን ያስተዋለው ሃርፐርም በሐሳቧ በመስማማት በሆኪንስ ከተማ ምንም የከፋ ወንጀል ተሰርቶ እንደማያውቅና
ልጇ እንደሚገኝ ተስፋ በመስጠት ትንሽም ቢሆን ያረጋጋታል። ጆይስም እናትነት በተሞላ ስሜት የጠፋ ልጇን እንዲያገኝላት ተማጸነዋለች። ትልቅ አላፊነት እንደተጫነበት ያወቀው ሃርፐርም በረጅሙ በመተንፈስ የሚችለውን ሁሉ እንደሚያደርግ ይነግራታል። በሌላ ትዕይንት ጥቁር መኪና ከተማ ውስጥ ወደሚገኘው ቤተ ሙከራ ያመራል። በቦታው ሲደርስም ከጥቁሩ መኪና ውስጥ ዶክተር ማርቲን ብሬነር ይወጣል። ወደ ውስጥ በመግባትም ለቤተ ሙከራው ሰራተኞች የተዘጋጀውን ሙሉ ሰውነት የሚሸፍን የፕላስቲክ ልብስ ይለብሳል። የቤተ ሙከራው ሰራተኞች እየተሯሯጡ ነው። አንድ ሳይንቲስትም ወደ ማርቲን በመምጣት ትናንትና ማታ ስለሞተው ሳይንቲስትና ስለተፈጠረው ነገር ያስረዳቸዋል። በዚህም ምክንያት ከመርምር ማከሉ የምስራቅ ክፍል የሚኖሩ ሰዎችን ማስወጣታቸውንና አካባቢውን በፕላስቲክ ማሸጋቸውን ይነግረዋል። ይሄን የሰማው ዶክተር ማርቲንም መሳራ ከተጠቁ ወታደሮችና ከሳይንቲስቶች ጋር በመሆን ወደ ተባለው ክፍል ያመራሉ። ወደ ውስጥ ሲገቡ መብራቶቹ ጠፍተው ሁሉም ነገር ጨላልሟል። ጠጋብለው ሲመለከቱ ግድግዳው ላይ የተጣበቀ የልብ ምት ያለው የተቃጠለ ስጋ የሚመስል ነገር ይመለከታሉ። አንዱ ሳይንቲስትም ከዚህ እንደተዛመተ ይናገራል። ዶክተር ማርቲን ስለ ልጅቷ ሲጠይቅ እንዳመለጠችና ከዚህ አካባቢ ብዙም እንደማትርቅ ይነግሩታል። በመቀጠልም ፊልሙ ወደ አንዲት የታካሚ ጋውን ወደ ለበሰች የ12 ዓመት ታዳጊ ወስደናል። ልጅቷ ምንም ጫማ አላደረገችም። በፍጥነትም ከተረበቀችበት ጫካ በመውጣት ፊት ለፊቷ ወደምታየው ሬስቶራንት ተገሰግሳለች። የሬስቶራንቱ ባለቤት ቆሻሻ ደፍቶ በሚመለስበት ወቅት ተደብቃ ወደ ውስጥ ትገባለች። ወዲያው እንደገባች ጠረጴዛ ላይ ያገኘችውን ምግብ አንስታ መብላት ትጀምራለች። በጣም እንደራባትም ካበላሏ ያስታውቃል። የሬስቶራንቱ ባለቤትም ደንበኞቹን እያጫወተ ድንገት ምግብ ወደሚሰራበት ክፍል ሲመለከት አንድ ሰው ዝቅ ብሎ ምግቡን ሲበላበት ይመለከታል። በሁኔታውም የተናደደው ይህ ሰው ምግቡን የሚሰርቀውን ሰው ለመያዝ ወደ ክፍሉ ይሮጣል። ይህን ያየችው ልጅም ላለመያዝ እግሬ አውጪኝ ብላ መሮጥ ጀመረች። ከበሩ ለመውጣት ትንሽ ሲቀራት ግን ረጅም እጆች ያሉት የሬስቶራንቱ ባለቤት አንገቷን ጨምቆ ይዛታል። ፊቷን በማዞርም ከሱ ማንም እንደማይሰርቅ ለመናገር ሲሞክር እሱ እንዳሰበው ሌባ ጎረምሳ ሳይሆን ሰውነቷ የተጎሳቆለ ትንሽዬ ልጅ እንደሆነች ያያል። በሁኔታውም በመደናገጥና በሐዘን ስሜት ወደ ውስጥ አስገብቶ ምግብ ይሰራላታል። በዚህ በኩል የነማይክ መምህር ትምህርቱን ጨርሶ ተማሪዎቹን ነገ ቤት ስራቸውን ሰርተው እንዲመጡ እያስጠነቀቃቸው ይገኛል። ሁሉም ወጥተው ሲያበቁ ሶስቱ ጓደኛሞች መምህራቸውን ወደ ትምህርት ቤቱ የሬዲዮ ሙከራ ክፍል እንዲወስዳቸው ይጠይቁታል። መምህሩ የልጆቹን ፍላጎት በመረዳት ተስማምቶ ወደ ክፍሉ ይወስዳቸዋል። ሬዲዮንም ስላዩ ደስ ያላቸው ልጆቹም ተራ በተራ ድምጽ ማጉያውን በመያዝ መዝናናት ይጀምራሉ። ጨዋታቸው ግን ብዙም ሳይዘልቅ የትምህርት ቤቱ ርዕሰ መምህር ልጆቹን ማውራት የሚፈልጉ ሰዎች በመምጣታቸው ለትንሽ ጊዜ እንዲዋሳቸው መምህሩን በመጠየቅ ይዟቸው ይሄዳል። የመጡት ሰዎች ስለ ጠፋው ጓደኛቸው ለመጠየቅ ሃርፐርና የፖሊስ ባልደረባው ካልሃን ነበሩ። ለሃርፐርም ማታ እየተወዳደሩ እንደነበረና ዊል ቀድሞት ባቋረጭ መንገድ እንደሄደ ይነግረዋል። ሃርፐር ከልጆቹ ባገኘው ፍንጭም ምርመራውን ለመጀመር ከተቀመጠበት ይነሳል። ከመሄዱ በፊት ግን ልጆቹን ከትምህርት ቤት ወጥተው ወዴትም ወለም ዘለም ሳይሉ ወደ ትምህርት ቤታቸው እንደሄዱ ያስጠነቅቃቸዋል። በሌላ በኩል ጆይስ ከጆናታን ጋር በመሆን ከዚህ በፊት ዊል ሲከፋው ተደብቆ ወደሚሄድበት ጫካ በመሄድ እየፈለጉት ነው። ዊል እያሉ ቢጠሩም አቤት የሚል ልጅ ይጠፋል። በዚህ በኩል እንግዳዋ ልጅ የሬስቶራንቱ ባለቤት የሰራላትን ምግብ እየተመገበች እናያለን። አሁን ከቅድሙ ረሃቧ ትንሽ ጋብ ያለላት ይመስላል። በመሃልም ቤተሰቦቿ የት እንዳሉ ጆናስ ይጠይቃታል። ልጅቷ ግን አንገቷን ደፍታ ምግቧን ከመመገብ በስተቀር ምንም ልትመልስ አልቻለችም። ሰውየው አሁንም የሱ ስም ጆናስ እንደሆነና የእሷን እንድትነግረው ይጠይቃታል። ልጅቷ አሁንም ዝም ስትለው ግን እየበላች ያለውን ሳህን በመቀማት ተጨማሪ መመገብ ከፈለገች ስሟን እንድትነግረው ይጠይቃታል። በድንገት ግን
ግራ ጆ ላይ በጥቁር ቀለም የተጻፈ 011 የሚል ምልክት ያያል። ሰውየውም ግራ በመጋባት 11 ምን እንደሆነ ይጠይቃታል። እሷም በስተመጨረሻ ጣቷን ወደ ራሷ በመጠቆም ስሟ እንደሆነ ተነግሯለች። ነገሩ ምስጢር የሆነበት ጆናስም እንድትበላ በመንገር ስልክ ለመደወል ወደ ሌላ ክፍል ይሄዳል። ስልኩን የደወለውም ስላለው ሁኔታ ለማስረዳት ወደሚመለከተው አካል ነበር። 11 በመትበላበት ወቅት የሚሽከረከረው የንፋስ ድምጽ ስለረበሻት አይኖቿን ተጠቅማ እየተሽከረከረ የነበረውን ፋንታ ቆመዋለች። ይህንም አድርጋ ምግቧን መመገብ ትቀጥላለች። ሃርፐር ባልደረቦቹን አስከትሎ ዊልን ለመፈለግ ጓደኞቹ በተቆሟቸው መንገድ አይን የሚስብ ነገር ካለ ለመፈለግ ይወጣሉ። ከትንሽ ፍለጋም በኋላ ሃርፐር በመንገዱ ዳር የወደቀችውን የዊል ሳይክል ያያታል። ኦፊሰሩ ምናልባት ወድቆ ጥሎት እንደሄደ ቢጠረጥርም ሃርፐር ግን መንገዱ ላይ ካሉት ምልክቶች በመነሳት ብዙ እንዳልተጎዳና ይልቁንስ የሆነ የሚያባረው ነገር እንደነበረ ግምቱን ይነግራቸዋል። በሌላ በኩል ከተማ ውስጥ የሚደረጉትን እያንዳንዱን የስልክ ጥሪዎች የሚሰልሉ ኤጀንቶችን እናያለን። ጆይስ ለቀድሞ ባለቤቷ እየደወለች ነው። በሱ ፋንታ ግን ስልኩን ያነሳችው የሆነች ሴት ነበረች። ጆይስም ግራ በመጋባት የሎኒ የድሮ ባለቤት እንደሆነችና ልታወራው እንደምትፈልግ ትጠይቃታለች። በስልክ ያለችው ሴት ግን አሁን ማውራት እንደማይችልና ትንሽ ቆይታ እንድትደውል ነግራት ጆሮዋ ላይ ስልኩን ተዘጋባታለች። በሁኔታው የበገነችው ጆይስም ስልኩን በኃይል በመምታት መልሳ ተደውላለች። በዚህ ጊዜ ግን መስመሩ በመዘጋቱ መልእክት ካላት እንድታስቀምጥ የሚናገር የሮቦት ድምጽ ተሰማለች። ጆይስም ልጇ ዊል እንደጠፋና መልእክቱን እንደሰማ እንዲደውልላት በሲቃ ውስጥ ሆና ተነግሯለች። ጆናታን እናቱ እንድትረጋጋ ለማጽናናት ይሞክራል። በድንገትም ፖሊሶቹ የዊልን ሳይክል ይዘው ወደ ቤታቸው ሲመጡ ይመለከታል። ሃርፐር ከሳይክሉ ውጪ ምንም የተፈጠረ ነገር እንዳላገኘና ደምም ሆነ ወዴት እንደሄደ የሚያሳይ አቅጣጫ እንዳላገኘ ለጆይስ ይነግራታል። ታዲያ ለምን ወደ ቤት እንደመጣ ሲጠይቁትም ምናልባት ዊል ቤት መጥቶ ሊሆን እንደሚችል ስላሰበ መሆኑን ይነግራቸዋል። በመቀጠልም የውሻቸውን ጩኸት በመከተል ከቤቱ ጎን ወደሚገኘው መጋዘን ያመራል። ክፍሉ በቅርቡ ሰው ገብቶበት እንደነበረ ያስታውቃል። ወደ ውስጥ ሲዘልቅም አስፈሪ ድባብ ያስተውላል። መብራቱም ብልጭ ድርግም እያለ ይመለከታል። ሃርፐር ተመስጦ ክፍሉ ውስጥ የሆነውን ነገር ለማጤን ሲሞክር አንድ ከውጭ የመጣ ድምፅ አስደነገጠው። ኦፊሰር ካልሃን ከውጭ እየተጣራ ነበረ። ሃርፐር በፍጥነት ከክፍሉ በመውጣት ያየው ነገር እንዳልጣመውና አሁኑኑ ዊልን ለመፈለግ ፍቃደኛ የሆኑና ብዛት ያላቸውን ሰዎች እንዲሰበስቡ ለኦፊሰር ካልሃን ትዕዛዙን ያስተላልፋል። ማይክ ጓደኛቸው ጠፍቶ ዝም ብሎ ቁጭ ማለት የሚለውን የፖሊስ ሐሳብ የተመቸው አይመስልም። እንደውም ከጓደኞቹ ጋር እነሱ ብቻ የሚያውቁትን የሬዲዮ ሞገድ በመጠቀም ጓደኛቸውን መፈለግ እንዳለባቸው ያሳመናቸዋል። ከቤተሰቦቹን ተደብቆ በሚወጣበት ጊዜ ስቲቭን በመስኮት በኩል ተንጠልጥሎ ወደ ናንሲ ክፍል ሲገባ ይመለከታል። ስቲቭም እንደዚህ ለማድረግ የወሰነው የናንሲ ቤተሰቦች ዊል እስኪገኝ ድረስ ማንንም በመሽት እንዳይወጣ በመከልከላቸው ነበር። በሌላ በኩል ሃርፐርና ዊልን የሚያውቁት ሰዎች በሙሉ የጠፋውን ልጅ ፍለጋ ከተማውን ማሳስ ይጀምራሉ። በመሃልም የዊል አስተማሪ የሆነው ሚስተር ክላርክ ወደፊት በመምጣት ሃርፐርን ማውራት ጀመረ። ራሱንም የዊል ሳይንስ አስተማሪ እንደሆነና ክፉ ነገር እንዲደርስበት እንደማይፈልግ ይነግረዋል። ሃርፐርም ከድሮ ጀምሮ ሳይንስና ትምህርት የሚባል ነገር እንደማይመቸው ነግሮት፣ ሴት ልጁ ግን ስለ ጋላክሲና ሳይንስ ነገሮች የማወቅ ፍላጎት እንደነበራት ይነግረዋል። ሚስተር ክላርክም ልጁ ስንተኛ ክፍል እንደሆነች ይጠይቀዋል። ሃርፐር ድንገት ፊቱ ይለወጥና ሌላ ከተማ ውስጥ ከእናቷ ጋር እንደምትኖር ይነግረዋል። ዊልን ለመፈለግ ስለመጣም አመስግኖት ወደፊት ሲሄድ ከኋላ ሆና የሚያወሩትን ትሰማ የነበረች አንዲት ሴት የሃርፐር ልጅ ከጥቂት ዓመታት በፊት እንደሞተችበት ግራ ለተጋባው ሚስተር ክላርክ ትነግረዋለች። በዚህ በኩል ናንሲ ኬሚስትሪ ትምህርቷን ለማንበብ መጽሐፍ ስታዘጋጅ ድንገት ኮሽ የሚል ድምፅ ትሰማለች። ጠጋ ብላም ስትመለከት ስቲቭ መስኮት እያንኳኳ ነበረ። በድንጋጤም
ለምን እንደመጣ ትጠይቀዋለች። ስቲቭ እሷ መውጣት ስላልቻለች እሱ እንደመጣ ይነግራታል። ናንሲ መጥፎ ሐሳብ እንደሆነና ቤተሰቦቿ ሳይዩት ቶሎ እንዲመለስ ብትጠይቀው የነገውን ፈተና ማጥናት እንዳለባቸው በመናገር ተንጠልጥሎ ወደ ክፍሉ ይገባል። ምንም ነገር ማድረግ ያልቻለችው ናንሲ በሩን ዘግታ ከስቲቭ ጋር ማጥናት ትጀምራለች። በዛኛው በኩል ደግሞ 11 ጆናስ የሰጣትን ልብስ ቀይራለች። የተሰጣትንም አይስክሬም አጠገቡ ቁጭ ብላ እያጣጣመችው ነው። ጆናስ አይስክሬም እንደምትወድ ሲጠይቃት ለመጀመሪያ ጊዜ ፈገግ በማለት ትመልሳለች። ይህን ፈገግታዋን ግን የበሩ መንኳኳት አቋረጠው። ማን እንደሆነም ለማጣራት ጆናስ ወደ በሩ ያመራል። በራፉ ላይ የቆመችው ሴትም ጆናስ ቀድም ደውሎ ካሳወቀው ድርጅት እንደመጣች ተነግሯለች። ጆናስም ልጅቷ እንዳትደነግጥ በማሰብ ስለነሱ እንዳልነገራት ለሴትዮዋ ያስረዳ ወደ ውስጥ ያመራሉ። ድንገትም ይህች ሴትዮ ጆናስ ላይ መፈኛ ያለውን ሽጉጥ በመውጣት ተኩሳ ትገለዋለች። ከኋላዋም ዶክተር ብሬነር ተከትሏት ይገባል። የጆናስን መሞት ባይናው የተመለከተችው 11ም አይስክሬሙን ጥላ ለማምለጥ ስትሞክር ሁለት ወታደሮች ፊት ለፊት ያጋጥሟታል። እንደ ድል ሆኖ ግን ቀድም ባሳየችን ኃይል አይነት ወታደሮቹን በማጥቃት ከዶክተር ብሬነር ታመልጣለች። ስቲቭና ናንሲ ጥያቄዎች እየተጠያየቁ እየተመላለሱ እናያለን። ከትንሽ ደቂቃዎች በኋላም ናንሲ እዚህ ሌላ ነገር ፈልጎ እንደመጣ ትጠይቀዋለች። ስቲቭም እዚህ ለማጥናት ብቻ እንደመጣና ሌላ ነገር አስቦ እንዳልሆነ ይነግራታል። እሷ እንደ ሌሎች ሴቶች እንዳልሆነችና ደስ እንደምትለውም ጭምር ይነግራታል። ሁለቱም ከዚህ በኋላ ወደ ጥናታቸው ይመለሳሉ። በዛኛው በኩል ማይክ ደስቲንና ሉካስ ጓደኛቸውን ለመፈለግ ወደ ጫካው አመርተዋል። ደስቲን በፍርሃት መመለስ እንዳለባቸው ቢናገርም እነ ማይክ ምንም መመለስ የሚባል ነገር እንደሌለና በማደፋፈር ወደ ጫካው ውስጥ አስገቡት። ጓደኛሞቹ እየተነጋገሩ ትንሽ እንደተጓዙ ማይክ ኮሽታ ድምጽ በመስማቱ ጓደኞቹን ዝም እንዲሉ ጠይቃቸዋል። በድንገትም በነፋስ ፍጥነት 11 ፊት ለፊታቸው ድቅን ትላለች። ይህን ያዩት ጓደኛሞችም ሲደነጋገጡ ክፍል አንድ ይጠናቀቃል። በቀጣይ እንመለሳለን። ሰብስክራይብ በማድረግ ድጋፎን ያሳዩን።